ምስራቅ ነኝ። ከምስራቅ ምግቦች ሰሞኑን ተጠፋፋን፣ ብዙ አልተያየንም። ዛሬ ደግሞ አጠር ያለ ሁለት የግራኖላ አሰራር ይዤላችሁ መጥቻለሁ። ግራኖላ ባር የሚባለው ዩዥዋሊ ከሱቅ ነው የምንገዛው ነው፣ ግን ብዙ ነገር ውስጡ ጨምረው ስለሚሸጡልን ለምን ራሳችን ቤት ውስጥ በቀላል ኢንግሪዲየንቶች አንሰራውም ብዬ አሁን ደግሞ ትምህርት ቤት ስለተከፈተ በቀላሉ መስራት የምንችለውን ግራኖላ ለልጆቹ ለቁርሳቸውም ይሁን ወይም ደግሞ ለመክሰስ ማቅረብ የምንችለው ራሳችን እንሰራለን። ስለዚህ ሁለት አይነት አሳያችኋለሁ። ቤታችሁ ባለው ኢንግሪዲየንቶች መስራት የምትችሉት ወይም ደግሞ አንዳንዱን የሚጠቀመውን እናንተ በሌላ ነገር ሪፕሌስ እያደረጋችሁ መስራት የምትችሉትን አሳያችኋለሁ። ቀላል ነው፣ እንስራ። እንግዲህ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። እስከዛሬም ደግሞ ሰብስክራይብ አድርጋችሁ ከኔ ጋር የቆያችሁ ሰዎች በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቪው ማድረግ፣ ማየት፣ ሼር ማድረግ፣ ኮሜንት እና ላይክ ማድረጋችሁን አትርሱ። በጣም እናመሰግናለን። እንግዲህ ወደ ስራችን እንሂድ። ቴንክ ዩ። እሺ፣ የመጀመሪያውን ግራኖላ እንግዲህ ኦትሚል ፒች ባር ብዬ ጠርቻለሁ። ማለት ኦትሚል በኦትሚል እና በፒች ማርመላት የተሰራ ነው። እናንተ የፈለጋችሁትን አይነት ማርመላት መጠቀም ትችላላችሁ። ኢንግሪዲየንቱን ልንገራችሁ። እንግዲህ አንድ ካፕ ወይም አንድ ኩባያ ኩዊክ ኦትሚል የሚባለው ወይም ኩዊክ ኦትስ የሚባለውን እናደርጋለን። ግማሽ ካፕ ደግሞ አልመንድ ፍላወር፣ ግማሽ ካፕ ደግሞ ሆል ዊት ፍላወር ነው ያደረኩት። ከዛ በኋላ ሌላ የሚያስፈልገን ነገር 1/4 ቲስፑን በጣም ትንሽ ቲስፑን ሶልት ወይም ጨው። ከዛ በኋላ 1/4 ካፕ ደግሞ የቀለጠ ኮኮናት ኦይል ነው ያደረኩት። ኮኮናት ኦይል ከሌለ አቮካዶ ኦይል ወይም ደግሞ ሌላ አይነት ኦይሎች መጠቀም ይቻላል፣ ግን ኮኮናት ኦይል ከዚህ ጋር በጣም ይሄዳል። እንደገና 1/4 ካፕ ደግሞ ሜፕል ሲሮፕ የሚባለው ነው። እሱ ከሌላችሁ ማር ማድረግ ይቻላል። ሮ ሃኒ ነው እኔ ዩዥዋሊ የምጠቀመው። ከዛ እሱን በደንብ አድርገን እንደዚህ እንደምታዩት አንድ ላይ እናቀላቅለዋለን። ከዛ ላይ እንደዚህ ግማሽ ካፕ የሚሆን እንቀንስና እናስቀምጣለን ማለት ነው። ከዛ የተቀረውን እዚህ ጋር እንደዚህ አድርገን እናስቀምጣለን። ከዛ እኔ በእንቁላል ፋንታ ያው ቪገንም እንዲሆን ቬጂቴሪያኖችም እንዲበሉት በእንቁላል ፋንታ ፍላክስ ኤግ የሚባለውን ያረኩት፣ ማለት በተልባ የሚሰራውን እንቁላል የሚባለውን ነው። ስለዚህ እሱን ለመስራት ከዚህም በፊት ነግሬያቸዋለሁ፣ ዲስክሪፕሽኑም ላይ ያስቀምጣለሁኝ። 1 ቴብል ስፑን ወይም 1 የወጥ ማውጫ ማንኪያ የሚባለውን እሱ ተልባውን ከ2.5 ማንኪያ ወይም 2 ተኩል ማንኪያ ውሃ ጋር አቀላቅለን ነው የምንሰራው። አሁን እንግዲህ እንደዚህ ሳህናችንን በደንብ ወይ በኮኮናት ወይም ደግሞ በሌላም ኦይል ስፕሬይ እናደርገውና በደንብ ቀብተ ነው። ከዛ ይሄንን እንደዚህ አድርገን እንደምታዩት እናወጣዋለን ሳህኑ ላይ በደንብ ሁሉንም ነገር ማለት ነው። በዚህ አጋጣሚ ለነግራችሁ የምፈልገው ኦቨናችንን 350 ዲግሪ ፕሪሂት እያደረግነው ነው። ከዛ ይሄንን በደንብ አድርገን ከዳር እስከ ዳር ድረስ እንዲሆን እንዲዳረስ አድርገን በደንብ አድርገን እንጠፈጥፈዋለን ማለት ነው። እንትኑ ላይ በደንብ ከጥግ እስከ ጥግ አድርገን ማለት ነው። አሁን ያው እንዳያችሁት ሁሉ ነገር እዚህ ውስጥ የገባው ነገር በምንም አይነት መንገድ ቢሆን ተመጣጣኝ የሆነ ለጤናችን የማያስከፋ ነገር ነው። ስለዚህ ይሄንን ኦቨን ውስጥ ለ15 ደቂቃ ከተን እናበስለውና ከዛ በኋላ ከወጣ በኋላ አሁን እዚህ ጋር ማርመላታችንን እናረጋለን። እኔ ይሄንን ማርመላት የገዛሁት ከኮስኮ ነው። ፒች ማርመላት የሚባለውን ነው፣ ግን እናንተ ያላችሁን ማርመላት ማድረግ ትችላላችሁ። እና እሱን 1 ካፕ የሚሆን ያህል በደንብ አድርገን የበሰልነው ላይ እናደርገዋለን ማለት ነው። በደንብ እንደዚህ እናዳርሰዋለን። 1 ካፕ 1 ካፕ ተኩል የሚሆን ያህል ማለት ነው። ከዛ በደንብ እንደዚህ ካዳረስነው በኋላ ትዝ ይላችሁ እንደሆነ ግማሽ ኩባያ ያስቀረነው ነበረ ከሚክስቸራችን ላይ ማለት ነው። እሱን ከላይ እንደዚህ አድርገን እንፈረፍርበታለን።
እና ይሄንን እንዲህ አድርገን በደንብ ከፈረፈር ነው በኋላ ይሄ ለምንድነው ከላይ እንደዚህ ሲበስል እንደ ክራንች ይሆናልና በጣም ይጣፍጣል። ለዛ ነው ግማሽ ካፑን ያስቀረሁት ማለት ነው። ያው እንደዚህ የመሰለ ነገር በሱቅ ውስጥ ይሸጣል። ውስጡ ማርመላት አድርገው ምናምን፣ ግን ኢንግሪዲየንቶቹን ወይም ግብአቶቹን ስትመለከቱ ውስጡ ብዙ ነገር አለው። ይሄንን ራሳችን ሰርተን ብንበላ አሁንም መልሰን ኦቭን ውስጥ 350 ዲግሪ አድርገን ከትና ከ20 እስከ 25 ደቂቃ እናበስለዋለን ማለት ነው። ከበሰለ በኋላ ያው እንደምታዩት ይሄንን ይመስላል። መቀዝቀዝ አለበት። ከቀዘቀዘ በኋላ ለአንድ ለ20 ደቂቃ ቢቀዘቅዝ ጥሩ ነው። ያው እኔ ትንሽ ቸኩዬ እየቆረጥኩት ነው ለእናንተም እንድታዩት ብዬ። ከዛ በኋላ እንደዚህ አድርገን እናወጣዋለን። ሲቀዘቅዝ ራሱን ልቅ ብሎ ይወጣል። ግን እዚህ ጋር ትንሽ ስትራግል እያደረግኩኝ ነው እኔ አሁን። ከዛ ካወጣ ነው በኋላ ይሄንን ይመስላል። ለልጆቻችን ማብላት እንችላለን። በጣም አሪፍ ነው። ሁለተኛው ግራኖላችንን ደግሞ አሁን እንሰራለን። ያንኛው እየበሰለ እያለ ስለዚህ እዚህ ጋር 3 ባናና በጣም ሙዝ የበሰለ ሙዝ አለን። እዚህ ጋር ደግሞ ሮልድ ኦትስ የሚባለው 1-2 ካፕ አለን። ሃፍ ካፕ ቾኮሌት ቺፕ፣ ሃፍ ካፕ ዋልነት፣ እንደገና እዚህ ጋር ፒናት ባተር 1 ካፕ፣ ቫኒላ ኤክስትራክት፣ ሲነመን ከፈለጋችሁ ነው እሱን፣ ትንሽ ጨው እናደርጋለን እና ትንሽ ሜፕል ሲሮፕ። ሶ ሲምፕል ኢንግሪዲየንት ግን የምናውቀው ኢንግሪዲየንት ነው። ሶ አሁን ደግሞ እሱ ግራኖላ አሰራሩ እንዴት እንደሆነ አሳያችኋለሁ ማለት ነው። እሺ እንስራ። አሁን እንግዲህ 3 ሙዝ ብያችኋለሁ። እነዚህ ተለቅ ያሉ ሙዞች ናቸው። እነሱን ሙዙን በደንብ አድርገን እንደዚህ እንደምታዩት እንጨፈልቀዋለን ማለት ነው። ከዛ በደንብ ልልት እስኪል ድረስ እንጨፈልቀዋለን። ከዛ በኋላ እንግዲህ ቅድም የነገርኳችሁን ነገሮች መጨመር እንጀምራለን። አሁን እዚህ ጋር የጨመርኩት ሜፕል ሲሮፕ ነው፣ ወይም ደግሞ እናንተ ማር መጨመር ትችላላችሁ። ቀጥሎ የቫኒላ ኤክስትራክቱን ነው፣ 1 ማንኪያ ቫኒላ ኤክስትራክት። ከዛ በኋላ ፒናት ባተር ነው ያደረኩት። ፒናት ባተር የማይስማማው ሰው ካለ አልመንድ ባተር ወይም ሌላ አይነት ናት ባተር መጠቀም ይቻላል። እዚህ ጋር የተጠቀምኩት ፒናት ባተር ያው ከዚህ በፊትም ብዙ ጊዜ እነግራችኋለሁ፣ ምንም አይነት ውስጡ ካለ ፒናት በስተቀር የለውም። ፒናት ወይም ጨው ነው ያለው፣ ሌላ ነገር የለውም። እና ሁሉ ጊዜ ፒናት ባተር ስትገዙ እንደሱ አይነት ብትገዙ በጣም ጥሩ የፕሮቲን ሶርስ ነው ፒናት ባተር። እና ጥሩ ለጠቃሚ ፕሮቲንነት ያለው ነገር ስለሆነ ይጠቅማል። ከእሱ የማይስማማ ከሆነ አልመንድ ባተርም ጥሩ ነው። ከዛ በኋላ ፒናት ባተራችን እና ሌላውን ሙዙን ሁሉንም ካቀላቀልን በኋላ ይሄኛው ሮልድ ኦትስ የሚባለው ነው። እሱን 2 ኩባያ ሮልድ ኦትስ ነው ያደረኩት። አሁንም እንደዚህ እንደምታዩት በደንብ አድርገን እናቀላቅለዋለን ማለት ነው። ቀጥለን ቀረፋችንን 1 ማንኪያ ቀረፋውን እንከታለን። ከዛ ደግሞ ትንሽ ጨው ሜቢ ግማሽ የሻይ ማንኪያ ጨው እናደርጋለን። ከዛ ላይ እዚህ ጋር ያደረኩት ዋልነት የሚባለው ነው። እናንተ የምትወዱትን አይነት ናትስ ማድረግ ይቻላል። እና ቾኮሌት ቺፑ ደግሞ ዳርክ ቾኮሌት ቺፕ ነው ያደረኩት። ያው ቾኮሌት ቺፕ ዳርክ ቾኮሌት ቺፕ ለብዙ አይነት ነገር ለጤንነታችን ይጠቅማል። ግን የማትፈልጉ ከሆነ ናትሱንም እሱንም ብዙ ሌላ ነገሮች መጨመር ይቻላል። ለምሳሌ እንደ ዘቢብ፣ እንደ ክራምቤሪ፣ ሌላ እንደ ቴምር የመሳሰሉትን ነገሮች መጨመር ይቻላል። እና ዋልነቱንም ካልፈለጋችሁ ፒካን፣ ሌላም ነገር ማድረግ ይቻላል። ከዛ እንዲህ በደንብ ካቀላቀል ነው በኋላ አሁንም ትሬ ላይ ነው ያደረኩት። አጠር ያለች ትሬ ላይ ሜቢ 9 በ13 1/4 ሺት የሚሏት ትሬ ነች። እዛ ላይ ነው ያደረኩት። ከዛ እሱንም በደንብ ቀብቸዋለሁኝ ኮኮናት ኦይል። ብትፈልጉ ሌላም አይነት ዘይት ወይም ቅቤም መቀባት ይቻላል። አሁን ያለንን ሚክስቸር በሙሉ በደንብ አድርገን እዚህ ጋር ድምድም እናረጋለን ትሬው ላይ ማለት ነው፣ ከዳር እስከ ዳር። ይሄም ራሱ 350 ዲግሪ ነው ኦቭኑን ያደረግነው። ስለዚህ በደንብ አድርገን እንደዚህ ከዳር እስከ ዳር ስናደርገው ይሄንን ይመስላል።
ከ350 ዲግሪ ከ20 እስከ 25 ወይም ቤቱ በደንብ መሽተት ሲጀምር በስሏል ማለት ነው። ይሄንን መስሎ ይወጣል ማለት ነው። በጣም ደስ የሚል ብራውን ነው። ሲበላ ክራንቺ ሳይሆን ቺዊ ነገር ነው ማለት ላይክ እንደ ኩኪም አይነት ነገር አለው። ይህንን ነው ለራሳችንም ስራ ቤት ይዘን መሄድ እንችላለን። ቤት ውስጥም እንደ መክሰስ መብላት ቻለ። ቁርስም ከዮገርት ጋር፣ ከፒናት ባተር ጋር፣ ከአልመንድ ባተር ጋር ከተለያየ ነገር ጋር መብላት፣ እንዲሁም ለብቻው ቢበላ ምንም አይደለም። ለልጆቻችንም ለመክሰስ ለቁርስ መስጠት እንችላለን እና ጥሩ ጤነኛ የሆነ ሱቅ ውስጥ ታሽጎ የማይሸጥ ራሳችን የሰራ ነው ማለት ነው። ይህን እንደዚህ ቆራርጠን ለማስቀመጥ 1 ሳምንት ፍሪጅ ውስጥ በፕላስቲክ ኮንቴነር ወይም ደግሞ በግላስ ኮንቴነር አድርገን ማስቀመጥ እንችላለን። ለ1 ሳምንት ይቀመጣል። ፍሪዝ ማድረግም ደግሞ ይቻላል ፍሪዘር ውስጥ። ከዛም አውጥቶ መብላት ይቻላል ማለት ነው፣ ከፍሪዘር ውስጥ ማለት ነው። ይሄንን ይመስላል እንግዲህ። ይሄንን ለመክሰስ ከቡናም ከሻይም ጋር በጣም ቆንጆ ነው። እንደወደዳችሁት ነው እንግዲህ ያው የሰራነውን ነገር ለዛሬ 2 ግራኖላ የሰራነውን ወዳችሁታል ብዬ አስባለሁኝ። እንግዲህ ስላያችሁልን በጣም እናመሰግናለን። እንደወደዳችሁት ነው። በሚቀጥለው በሌላ ዝግጅት እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ሰብስክራይብ ማድረጋችሁን አትርሱ። እናመሰግናለን። ባይ